بازيهو يمن الفوة دا سبورتاوي مرجاو تشاچين يونا المرجاو تشلتا درسان دقمو دانا اسي سايتا زغاشتا ازي استوديو يتبقى تشنت قنيا اللج دانا ايتكا مرجاو تشغا ملكام قويتا نعم سقنا لتشوم ከተጀመረ 6 ቀን 6ኛ ቀኑን ባስቆጠረው የመላው አማራ ጨዋታዎች ትላንት በተደረገ የግማሽ ማራቶን ውድድር በወንዶቹ ሰሜን ጎንደር በሴቶቹ ደግሞ ምስራቅ ጎጃም የወርቅ ሜዳሊያ ወስደዋል። በውድድሩ የሴቶች 3000 ሜትር ፍጻሜ ሲደረግ ሰሜን ጎንደር አሸናፊ ሆኗል። ኪዳነ ማርያም ብርሃኔ ከጎንደር ተጨማሪ አድርሶናል። ስድስተኛ ቀኑን ባስቆጠረው የመላ አማራ ጨዋታዎች እለተ አርብ በርከት ያሉ የአትሌቲክስ ፍጻሜ ውድድሮች ተካሂደዋል። በእለቱ ከተደረጉ ውድድሮች መካከልም የግማሽ ማራቶን አንዱ ነው። በውድድሩ በወንዶች 27 አትሌቶች ተወዳድረዋል። በሴቶች ግን አነስተኛ ተሳታፊዎች ታይተዋል። በርከቱ 3 አትሌቶች ብቻ ነው የተወዳደሩት። ያም ሆኖ 21 ኪሎ ሜትር የሸፈነው ውድድር ተከናውኗል። ከፍተኛ ፉክክር በታየበት የወንዶች ውድድር ባንቴ መኮንን ከሰሜን ጎንደር ቀዳሚ ሆኖ የወርቅ ሜዳሊያ ወስዷል። መንገሻ ጸጋዬና ወርቅነህ አዳነ ደግሞ ከሰሜን ብርና ንሃስ አግኝቷል። በሴቶች የዝና መኮንን ከምስራቅ ጎጃም ስታሸነፍ አየው ተስፋውና ራሄል ገብረ መስቀል ከሰሜን ጎንደር ሁለተኛና ሶስተኛ ወጥተዋል። አሸናፊ አትሌቶች ውድድሩ ፈታኝ እንደነበር ለአሚኮ ተናግረዋል። ክክሪ በዛብ ኮምፒቲሽን የበዛበት ነበር። በዚህ ዳገት አለው ቁልቁለት አለው በጣም ፈታኝና አስቀያሚ ቦታ ነው። መስመሩም የፈራረሰ መስመር ነበር። አይመችም ለመሄድ አይመችም። ውድድሩ ያው ትንሽ ቦታው ከበድ ይላል። ወጣ ገባ ያለበት ነው። ዳገታማ ነው። ፈታኝ ነበር ግን ቢሆንም የቻልኩትን አድርጌያለሁ። የተከደ በሚገኘው በመላው አማራ ጨዋታዎች በረጅም ርቀቶች የሴቶች ቁጥር አናሳ ሆኗል። ለዚህ ምክንያቱ ምን እንደሆነ ለአወዳዳሪ አካላት ጥያቄ አቅርበናል። የሴቶች ቁጥር ያው እንዳልከው ከ10 ሺህ ብቻ ሳይሆን በሌሎችም ዘርፎች እየቀነሰ የመጣበት ሁኔታ ነው። ይሄ ደግሞ በዋናነት ከታች ከወረዳና ከዞኖች መስራት ስላልቻሉ ይመስለኛል። ዞኖች በቀጣይ መስራት እንዳለባቸውም ተጠቁሟል። 10 ኪሎ ሜትር ስንታት ትራንትራ 9 ሰዎች ነው የነበረ። ግን የዛሬው ደግሞ በጣም ያሳዝናል። እኔ መስራት ጎጃም እንትን አማራ ክልል ሴት ስፖርተኛ እንደዚህ ሆኖ መጥፋቱ በጣም ያሳዝናል። እኔ ወደፊት ጠንካራ ሆኖ ቢሰራበት ደስ ይለኛል። 21 ኪሎ ሜትር ላይ 3 ብቻ ናቸው። በጣም ይሄ የሚያስደነግጥ ነው ማለት ያለበት ያስደነግጣል። ስለዚህ ከዚህ በኋላ ዞኖች ከዚህ ተምረው ስራት መስራት እንዳለባቸውና ከታች ከክለቡ ማለት ነው ከፕሮጀክቶች ጀምሮ መስራት ያለበት መሆኑን በለቱ የ3000 ሜትር ፍጻሜ ውድድርም ተካሂዷል። ሰሜን ጎንደር ወርቅ፣ ምስራቅ ጎጃም ብር እንዲሁም ጎንደር ከተማ አስተዳደር ደግሞ ነሐስ አግኝተዋል። ሌሎች የቦክስ የማጣሪያ ጨዋታዎችም በለቱ ተካሂደዋል። የ8ኛው መላው አማራ ጨዋታዎች የውሃዋና ውድድር በባህር ዳር መካሄዱን ቀጥሏል። ውድድሩ በፉክክሮች ታጅቦ የ5ኛ ቀን መርሃ ግብሩን ትላንት አድርጓል። ባህር ዳር ከተማ አስተዳደር ደግሞ የበላይ ሆኖ ቀጥሏል። መለሰግዛቸው ዝርዝር አለው። በአማራ ክልል ከሚከናወኑ ስፖርታዊ ውድድሮች በርካታ የስፖርት ቤተሰቦችን በማሳተፍና በውድድር ስፖርቶች ብዛት ትልቁ መድረክ መላ አማራ ጨዋታዎች ነው። ይኸው ውድድር 8ኛ ምዕራፉን በጎንደር ከተማ እያከናወነ ሲሆን የክልሉ አንዱ መገለጫ የሆነው የውሃ ዋና ስፖርት ደግሞ በባህር ዳር እየተከናወነ ነው። በዚህ ዘርፍ ስማቸው ጎልቶ የወጡት ኮምቦልቻ ከተማ፣ ባህር ዳር ከተማና ማዕከላዊ ጎንደርን ጨምሮ አዳዲሶቹ ምዕራብ ጎጃምና ደቡብ ወሎም ተሳታፊ ሆኗል። ላለፉት 5 ቀናትም ይህ ውድድር በተሳካ ሁኔታ እየተከናወነ እንደሆነ የውድድሩ ተሳታፊዎችና አዘጋጆች ገልጸዋል። ሁሉም ዞኖች ዳኞችም አሰልጣኞችም ሁሉም ተግባብቶ በመመካከርና በመግባባት ስራዎች እየተሰሩ ያለ ከጌም በኋላ ቁጭ ብለን እንወያያለን። ያሉ ክፍተቶችን እናርማለን እየተስተካከለና ፌዴሬሽኑም ቢሆን ያለውን ነገር ክፍተቶችን ንገሩኝ እያለ ክፍተቶችን እየተናገርን እያስተካከለ የመጣበት አግባብ ነው ያለ። ውሃዋና ውድድሩ በጣም አሪፍ ነው፣ ቆንጆ ነው። እንትን ያለው ያው የተወሰነ ያው እኛም ሰርተናል፣ ሁሉም ዞኖች ሰርተዋል። በመጠኑም ቢሆን ያው አሪፍ ነው። ውድድሩ ቆንጆ ነው፣ እየተካሄደ ያለው ነገር በጣም አሪፍ ነው። ምንም አይልም፣ አሪፍ ነው። ሰላማዊ በሆነ መንገድ እየተመራ ያለበት ሁኔታ ነው ያለ። ምንም ከእሁድ ዕለት ማለት መጋቢት 10 ጀምሮ እስካሁን ድረስ ዞኖች ተስማምተው ውድድሩም
በኃላፊነት እየመሩ ያለበት ሁኔታ ነው ያለው ከውድድርና ሰነ ስርዓት ኮሚቴውም በላይ ማለት ነው። ያለፉትን 5 ቀናት ውድድሮች የተመለከቱት የውድድሩ አመራሮችና ተሳታፊዎችም 5 ዞኖችና ከተማ አስተዳደሮች የተፎካከሩበት ቢሆንም የፉክክር አድማሱ ግን በሚፈለገው ልክ አይደለም። በተለይ ባህር ዳር ከተማ አስተዳደር የበላይነትን የወሰደበት ሲሆን ኮምቦልቻ ከተማና ማዕከላዊ ጎንደርም ሜዳሊያ ውስጥ ገብቷል። ፉክክሩ በጣም ማለት ከባለፈው ፉክክሩ ቀነስ ያለ ነው ማለት ምንድነው? በባለፈው በጣም ተፎካካሪም ነበር። አሁን ትንሽ ደብዘዝ ብሏል። የደብዘዝበት ምክንያት ምንድነው? ያው ዞኖችን በደንብ አልሰሩም ይመስለኛል። አሁን እኛም ጋርም የተወሰነ ይቀራል። ለምን በቃ ያ ነው የሚመስለኝ። እኔም ሳስ ያው ሁለት ባህር ዳር ነው። ዙሮ ዙሮ ግን ያው ሌሎችም ዞኖች በአዲስ የመጡ ዞኖች አሉ። እኛ ነባር ብንሆንም ፉክክሩ በጣም ደስ ነው የሚለው። በጣም ደስ ይላል። ምክንያቱም እነዚህ አሁን የተጨመሩ ዞኖችም የተቻለውን ያህል ጥረት እያደረጉ ከመሆኑ አንጻር ሶስቱ ዞኖች ግን በኃይለኛው እየተሳተፉ ያለበት ሁኔታ ነው ያለው። በውድድሩ አራተኛና አምስተኛ ቀን ውሎ በርካታ የፍጻሜና የማጣሪያ ውድድሮች ተደርገዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ ለፍጻሜ በተደረጉ ፉክክሮች በ200 ሜትርና 100 ሜትር ነጻ ቀዘፋ እንዲሁም በ100 ሜትር ቢራቢሮ አማኑኤል አዱኛ ከባህር ዳር በወንዶች አሸናፊ ሆኗል። በ50 ሜትርና 200 ሜትር ጀርባ ቀዘፋ ደግሞ ተምኪን ጌታቸው ከኮምቦልቻ ከተማ አስተዳደር ባለድል ነው። በ200 ሜትር የግል ድብልቅ ደግሞ ኢዮብ ደባሱ ከባህር ዳር ከተማ በበላይነት ጨርሷል። በሴቶች በተደረጉ የፍጻሜ ውድድሮች በ200 ሜትርና 100 ሜትር ነጻ ቀዘፋ እንዲሁም በ200 ሜትር ጀርባ እንጉዳይ ዓለሙ ለባህር ዳር ከተማ አስተዳደር ወርቅ ስታስገኝ፣ በ50 ሜትር ጀርባ ቀዘፋና 200 ሜትር የግል የበላይነት ስፍራሽ ደምሴና ሀና ንመው ለባህር ዳር ተጨማሪ ድሎችን አስገኝቷል። የማዕከላዊ ጎንደሯ በእምነት ደመላሽ በ100 ሜትር ቢራቢሮ አሸንፋለች። በየዘርፉ ከአንደኛ እስከ ሶስተኛ የወጡ ጓናተኞችም የሜዳሊያ ሽልማት ተበርክቶላቸዋል። የውድድሩ አምስተኛ ቀን ውሎ ሲጠናቀቅ ባህር ዳር ከተማ አስተዳደር የወርቅ መጠኑን ከ20 ከፍ በማድረግ በልዩነት እየመራ ነው። ኮምቦልቻ ከተማ አስተዳደርና ማዕከላዊ ጎንደር ደግሞ እስካሁን ወርቅ ሜዳሊያ ውስጥ የገቡ ዞኖች ናቸው። ውድድሩ እስከ መጪው ሰኞ ድረስ የሚቀጥል ይሆናል።